የኦሮሚያ ብሄራዊ ክልላዊ መንግስት የ2014 በጀት ዓመት የአንደኛ ሩብ ዓመት የመንግስትና የፓርቲ ስራዎች አፈጻጸምን ገምግሟል። በመድረኩም ባለፉት 3 ወራት የነበሩ አፈጻጸም እንዲሁም አዲሱ አመራር ወደ ተግባር ሲገባ ለትግበራው አመቺነት ይኖረው ዘንድ በየሴክተሩ ሊገጥሙ የሚችሉ ውስንነትና ጠንካራ ጎኖችን የሚዳስስ ገለጻዎች ቀርበዋል። እንደ ሀገር በርካታ ፈተናዎች ውስጥ ያለፈን በነገኝም በመጀመሪያው ሩብ ዓመት አበረታች ተግባራት ተከናውነዋል ያሉት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ አዲሱ አመራር በምርጫው ያገኘውን ህዝብን የማገልገል እድል ተጠቅሞ የህዝቡን ጥያቄ መመለስ እንደሚገባው ተናግረዋል። ማንኬኝ ደርገሙ ጉዳሩት ከኔር ህዝባችን ከፍተኛ የሆነ ኃላፊነት አሸክሞናል። ህዝቡን የማገልገል እድል አመራሩ ሲያገኝ ደግሞ ያለ ረፍት በመስራትና የህዝብን ጥያቄ በአግባቡ በመመለስ ልናገለግለው ይገባል። ይህን እድል ልናባክነው አይገባም። ሀገራችንን ለመለወጥ ከፊታችን የሚጠብቀን ትልቅ ስራ ነው። በመጀመሪያው ሩብ ዓመት በግብርናው ዘርፍ በተለይም በሜካናይዜሽን በጉታ ገጠም እርሻ እንዲሁም በምርጥ ዘር አቅርቦትና ስርጭት ውጤታማ ተግባራት መከናወናቸውን የገለጹት የኦሮሚያ ብሔራዊ ክልላዊ መንግስት ጽህፈት ቤት ኃላፊ አቶ ጉቱ ወይሳ የትምህርት ዘርፍ ጥቅል አፈጻጸምም 62% መድረሱን አብራርተዋል። የሜካናይዜሽን ስራዎቻችንን በክላስተር የተዘሩ እህሎችን ስናይ እንዲሁም ደግሞ የዘር ስርጭት የግብአት ስርጭቶችን አጠቃቀሞችን በመገመገምበት ሰዓት ጥሩ አፈጻጸም የታየበት ነው። የፕሮጀክት አፈጻጸም በአብዛኛዎቹ ስናይ ፕሮጀክቶች ግብርና ላይ አለ፣ ጤና ላይ አለ፣ ትምህርት ቢሮ ላይ አለ። አሁን ትምህርት ቢሮ በዚህ በክረምት ኦልሞስት ወደ 3000 የመጀመሪያ የመዋለ ህጻናት ቡረቦሩ ተብሎ እንደ መንግስት ስም ተሰይሞ ለተሰራ 3000 ትምህርት በህዝብ ተሳትፎ ይሰራል ተብሎ ከታቀደው አፈጻጸሙን ስናይ ወደ 1800 ኦልሞስት 62% የተሰራበት ሁኔታ ነው ያለው። አሁን በክልሉ የህግ የበላይነትን ለማረጋገጥ የተጀመሩ አበረታች ተግባራትን አጠናክሮ ማስቀጠል ለነገ የማይባል ተግባር ነው ያሉት የኦሮሚያ ጠቅላይ አቃቤ ህግ ቢሮ ኃላፊ ወይዘሮ አዱኛ አህመድ ሙስናና ብልሹ አሰራርንም ከስሩ ለመንቀል እንደሚሰራ ተናግረዋል። በዚህ በእቅድና አፈጻጸም ውስጥ ያየናቸው ድክመቶች አሉ። በእኛ ቢሮ ራሱ ማለት ነው ያቀርናቸው ነገሮች አሉ፣ ያላሳካናቸው ነገሮች አሉ። ለምሳሌ አሁን በኦሮሚያ መንግስት በቀጣይ 5 ዓመታት በጣም ስትረስ አድርገን መስራት አለብን ብለን የያዝነው ጉዳይ አንድ ሌብነት ላይ መስራት ነው። እነኚህ ኢንስቲትዩሽኖች እንግዲህ ሲዋቀሩም ለዚህ ጉዳይ ስለሆነ ይሄን ነገር አስጠብቆ ትልቁን የህዝብ ጥቅምና ፍላጎት ማስከበር ትልቅ ኃላፊነት ነው ብዬ ነው እኔ ማየው። አዲሱ አመራር በቀጣዩ ተግባር ምዕራፍ የህብረተሰቡን ተጠቃሚነት ለማረጋገጥ እንደሚሰራ አስታውቋል።